የተከበረው አፈ ጉባኤ ክብርት ከንቲባ ተከበራችሁ ምክር ቤት አባላት ውድ ከተማችን ነዋሪዎች ይዛሬ ሁለት ዓመት አካባቢ ኃላፊነቱን ስንቀበል እዚያ ከነበረው ጥቁር ነበር አሁን ነጭ ወደ ነጭ ሄደዋል የን ከተማና ህዝብ በታማኝነት በቅንነት ስናገለግል በፍጹም ኢትዮጵያዊ ጨዋነት በፍጹም ቅናት በፍጹም ታማኝነት ከተማውን ለሁሉም የጋራ እንድትሆን ለሁሉም ቤት እንድትሆን የሁሉም ከተማ እንድትሆን የተገለሉ ወንድሞቻችን እህቶቻችን የከተማው ነዋሪ የከተማው አካል እንዲሆኑ የሰራንበት የታርንበት አመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት የከተማውን ነዋሪ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። ለከንቲባችን ለአዳዳነች መልካሙን ሁሉ እመኛለሁ። እኛም የጀመርናቸውን አዳዳነች እንደሚጨርሱ ከዚህም በላይ ትልቅ ስራ እንደሚሰሩ እምነቱ አለኝ። እኛም የሀገር ተልዕኮ ወስደን ከተማውንም በጋራ ለማገልገል ተዘጋጅተናል። እግዚአብሔር ሀገራችን እና ህዝባችን ይባርክ። አመሰግናለሁ። እሺ ተከበሩ ኢንጂነር ታከለ እጅግ በጣም እናመሰግናለን። ተከተሉ ይላል እኔ በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም ለህገ መንግስቱና ለከተማው ቻርተር ታማኝ በመሆን ለምክር ቤቱና ለከተማው ህዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። የተከበሩ አፈ ጉባኤ፣ የተከበሩ ኢንጂነር ታከለ ኡማ የቀድሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የአዲስ አበባ ምክር ቤት አባላት፣ የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ በቅድሚያ የከተማውን ህዝብ የከተማውን አስተዳደርና ሀገሬም በዚህ ኃላፊነት እንዳገለግል ለተሰጠኝ እድል ከፍተኛ አክብሮት አለኝ። አመሰግናለሁ። ሀገርና ህዝብን ማገልገል መታደል ነው። ከባድ ኃላፊነት ቢሆንም የህሊና እርካታ የሚገኝበት እጅግ ትልቅ ክብር እንደሆነም አምናለሁ። ይህንን የተጣለብኝን ከባድ ኃላፊነት በቅንነትና በታማኝነት ለመወጣት ያለኝንም ቁርጠኝነት መግለጽ እወዳለሁ። አዲስ አበባ እንድታድግ እንድትበለጽግ እንድትመነደግ ለነዋሪዎቿ ምቹ ቤት እንድትሆን ለጎብኚዎችና ለእንግዶቿም የምትስብ የምትማርክ ዘመናዊ ጽዱና አረንጓዴ ከተማ እንድትሆን እስካሁን ድረስ ብዙ ስራ ተሰርቷል። እስካሁን ድረስ ለተሰራውም ዘርፈ ብዙ ስራ የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማና ከሳቸው ጋር ሲሰሩ የነበሩትን ሁሉ ላመሰግን እወዳለሁ። በጅምር ላይ ያሉ ስራዎችም ብዙ ናቸው። እነዚህን ስራዎች አጠናክሮ ማስቀጠል ማጠናቀቅና ከግብ ማድረስ አንዱና ዋንኛው ትኩረታችን ይሆናል። አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲናና ኩራት ናት። ስለዚህ የከተማዋ መሰረተ ልማት፣ አገልግሎት አሰጣጥ፣ የመጠጥ ውሃ ጽዳትና ደህንነት እምርታዊ ለውጥ እንዲያመጣ ተክተን የምንሰራ ይሆናል። የተጀመሩ መሰረተ ልማት ስራዎች ከተማዋን ከማዘመን እስከ ማስዋብ ስራዎች ላይ አሳታፊ በሆነና
በተጠናከረ መንገድ እንዲቀጥሉም እንተጋለን። እነዚህ ስራዎች ከተማዋን ከማዘመንና ገጽታዋን ከመለወጥ ባለፈ የዜጎቿን ኑሮ ለማሻሻል ለስራ ዕድል ፈጠራ ለኢኮኖሚ እድገት ለማሳለጥ እንዲያስችሉ በማድረግ አስፋፍተን የምናጠናክርም ይሆናል። በአገልግሎት አሰጣጥ ቅልጥፍናና ፍትሃዊነት ዋና መርሆአችን አድርገንም የምንሰራ ይሆናል። በአገልግሎት አሰጣጥም ሆነ የከተማዋና የሀገርን ሀብት ማስተዳደር ግልጽ የሆነ አሰራር ከሀብት ብክነት የጸዳ ምዝበራን ያስወገደ በታማኝነትና በቅንነት ላይ ተመረኮዘ እንዲሆንም ተክተን የምንሰራ ይሆናል። አገልግሎት አሰጣጣችን ለሁሉም ዜጋ ሁሉም የከተማዋ ነዋሪነት በእኩል ነዋሪዎችን በእኩል አይን የሚያይ የህዝብ አገልጋይ መሆናችንን በተክባር ያረጋገጠ እንዲሆን የሚጠበቅብንን አስተዋጽኦ ሁሉ እናደርጋለን። የከተማን ደህንነት ለማስወገድ የኑሮ ውድነትን ለመቆጣጠር የከተማዋን ማህበራዊ ዋስትና ማዕቀፎች ለማስፋፋትና ለማጠናከር በከተማዋ የሚታየውን የመኖሪያ ቤት እጥረት ለመፍታትም እንዲሁ በልዩ አትኩሮት የምንሰራ ይሆናል። እነዚህን ትኩረት አቅጣጫዎች ይዘን የምንሰራው ስራ ውጤታማ እንዲሆን የምክር ቤቱና የነዋሪዎቿ እገዛና ድጋፍ ያስፈልጋል። የከተማው አስተዳደር ምክር ቤት የከተማው ነዋሪዎች እንዲሁም መላ ኢትዮጵያውያን ቤታቸውና ሀብታቸው የሆነች አዲስ አበባ እንድትታበብ የተወጠኑና የተጀመሩ ስራዎች ስኬታማ እንዲሆኑ ከጎኔ ሆነው እንደሚሰሩና እንደሚያግዙኝም ያለኝን እምነት መግለጽ ወዳለሁ። ይህንን ጥረት ስናደርግ በአሳብና በመክር በሙያ በሀብትና በሌሎችም መንገዶች እንደምትደግፉን ከጎናችን እንደምትሆኑ በመተማመን ነው። ትብብርና አብሮነት የጥንካሬያችን ምንጭ ነው። ይህ ቤታችን ነው። የኛ የሁላችንም ቤተሰብ ቤት እህትማማችነት ወንድማማችነት ማሳያም ስፍራ ነው። አዲስ አበባ የጫማ ጠራጊው ወንድማችን የቡናና ሻይ ሻጭ እህቶቻችን የታክሲ ረዳቱ የባለ ሀብቱ የሙህሩ የገበሬው የለፍቶ አዳሪው ቤት የሁሉም ቤት ናት። ስለዚህ ለሁላችንም የምትመች እንድትሆን የከተማ አስተዳደሩ በትጋት በፍታዊነት እና በቅንነት ለማገልገል ሲጥር አብሮ መትጋትና መስራት እጅግ አስፈላጊ ነው። ይህ በፈጣሪ እርዳታና በእናንተ እገዛ ውጤታማ እንዲሆን ጽኑ እምነት አለኝ። እግዚአብሔር ኢትዮጵያና ህዝቦቿን ይባርክ። አመሰግናለሁ። እሺ እናመሰግናለን። የተከበሩ ወይዘሮ አዳነች እኛም መልካም የሥራ ጊዜ እንዲሆንልዎት እንመኛለን። ይሄንን ነው ለማለት ምን ፈልገው።